ወደዚህ ላምጣው። አዳዲስ የኮሜዲ ስራዎች አሉት። የዛሬ 5 አመት ነበር እኔ ሾ ላይ የቀረበው። ከ5 አመት በኋላ ምን ያህል አድጓል? በቁመትም በቀልድም እድ ሳያችሁ ግን እንዴት ነው? ቀልድ የምትወዱ አልመሰል። እንዴት ነው? ድጋፍ የታ? ለደምሴ ዋኖስ ደምሴ ለመድረክ የስጋ ቤት ቆራጭ መስለህ ትመጣለህ? ምን አይነት ሰው ነው? ደህና ሰው አልነበርክ እንዴ አንተ? ምን ይደረግ? አዲስ ቤት ክፈት። ደምሴ ልኳንዳ፣ ደምሴ ልኳንዳ። እኔ ይሄን ልብሳው ሌላ ሰው ላይ ባየው እንትን ነው ይመስለኝ። አይ እንደው ሙዚቀኛ ነው እንደው የሚመስለው እኮ። እንዲህ እንዲህ ያልኩት እኮ ለዛ ነበር። አንተ አይ እንዴ እንዲህ ስትል ደግሞ ቢላ ቢሰጥ ጥብሲውን ላችሁ ደህና መጣ። እንኳን ደህና ቆያችሁ። ከአምስት ዓመት በኋላ ተያየ? አዎ። በጣም እንዴት ነበር የዓለም ዋንጫ? በጣም አሪፍ ነበር። ያው ዓለም ዋንጫ የዛሬ 20 ዓመትም ከቤት ውጭ ነው ያየሁት። አሁንም ከቤት ውጭ ነው ያየሁት። ምክንያት የዛሬ 20 ዓመት ቤታችን ቴሌቪዥን ስላልነበረ ሲሆን፣ አሁን ደግሞ ቤታችን መብራት ስለሌለ ነው። ሁለቱም በሁለቱም መንገድ ውጭ ነው። የሚገርም ነገር እኛ አሁን ያለሁበት እዛ ጎተራ ኮንዶሚኒየም አንደኛው ብሎክ ሳምንት ይበራል፣ በሳምንቱ ያኛው ይጠፋና ይሄኛው ይበራል። ምንድን ነው ተብሎ ሲጠራ ፊውዙን ነው የሚቀያይሩት ወደዚህ። እና መብራት በፈረቃ የሚባለው ቀርቶ ፊውዝ በፈረቃ ሆኗል። እንደዛ ነው። ያው ጥሩ ነበረ። እኔ ዓለም ዋንጫ ብዙ ጊዜ ሲመጣ የሚገርመኝ ድሮ አንድ የሚባል ነገር ነበር ሰፈር ውስጥ፣ ፔሌ ቅጣት ምት መጥቶ አንግል ገጨበትና ይለካልኛል የሚል ብዙዎቻችሁ ታቁጣ የሚባል ሰፈር ውስጥ የሚባል ነበር። እና ከዛ ሲለካለት የተወሰነ ነገር አንግሉ ስለሰመጠ ጎል ነው ተባለ። እንዴ ድሮ የዓለም ዋንጫ አልማዝዬ ሜዳ ነው ወይስ ቢርሞ ሜዳ? ጎል ነው ተባለ። እና ይሄ ነው የሚገርመው። ከዛ ውጭ የደጋፊዎች አንዳንድ ሰዎች አሁን አንተ የምትደግፈው አለ ከኳስ ከምናምን ጋር ነው ያው ብዙ የምንደግፈው። እኔ አሁን ፈረንሳይ በነገራችን ላይ አርጀንቲና ነበርኩኝ። በኋላ ነው ከፈረንሳይ ለጋ ሲሆን ድሮ እዛ ኖር ነበር ተደውሎ አለ ሰፈርህ ነው የተባልኩት። እና አንዷን የጀርመን ደጋፊ ነበረች። እና ጀርመንን የምንደግፈው እህትና ወንድሞቿ ጀርመን ስላሉ ማለት ነው። በቃ በእንትን ነው። ከዛ በቃ ትደባደባለች በጀርመን ጉዳይ፣ እዚህ ጋር ቀብታ ምናምን ነው የምትሮጠው። ከዛ እህትና ወንድሞቿ ሲመጡ እነሱ ራሳቸው የስፔን ናቸው። እና በጣም አንዱ ደግሞ እኛ ሰፈር ነው የሚደግፈው ቡድን ይሄ ላንድ ያላቸውን ነው። አየርላንድ ዛሬ ይደግፋል፣ ኢንግላንድ፣ ከዛ ስዊዘርላንድ፣ አይስላንድ፣ ስኮትላንድ፣ አየርላንድ እያለ ነው የሚደግፈው። እና ምንድን ነው ብዬ ጠጋ ብዬ ጓደኞች ውስጥ ጠይቃቸው፣ ዝም በል የመሬት ደላላ ነው አይላል። ለአንዱ ነው እሱ ለአንድ ነው መሬት ደላላ። ብዙ ደግሞ የሚደግፈው ያው አንዳንዱ ደግሞ የሚደግፈው ሰፈሩ ባለው ኤምባሲ ነው። ለምሳሌ የሽሮ ሜዳ ከሆነ አሜሪካን ደጋፊ ነው። ፈረንሳይ ለጋ ሲሆን ፈረንሳይ ቤላ ጣሊያን፣ ቤላ ጣሊያን ነው ምናምን። እዚህ እንግሊዝ ኤምባሲ እንግሊዝ ምንም ሜክሲኮ ምናምን ካለ ሰፈራቸው ወይ ኤምባሲ የለም ወይ ደግሞ ያለውም ኤምባሲ ለዓለም ዋንጫ አላለፉም ጋቦን ምናምና ካለ ሰፈሩ ኤምባሲ የለም። ይህን ይመስላል እንግዲህ። ያው ከዛ ውጭ በሰሞነኛ ነገር ነው። እኔ ግን የአስመራውን ነገር ብታነሳው ደስ ይለኛል። አዎ የአስመራው በነገራችን ላይ ኮሜዲያን አሰፋን ታውቀዋለህ? አሰፋ ተገኝ እና እዛ አስመራ እያለ አስመራ ኖሯል እና እዛ ስሙ ፍስሐ ነበር። እዚህ አሰፋ ነው። አሁን ሁለቱ ሲታረቁ ስሙን አስፋህ አለው። አስፋ እና እኔ ደግሞ ሰሞኑን ያው ስልክ ተከፍቷል ወደ አስመራ እና ሰው ያው ዝም ብሎ ያው ይደውላል ቁጥር ምናምን አድርገ ገጣጥመ ያው ደስታ አለ መግለጽ ማለት ነው። ከዛ እኔ ዝም ብዬ ገጣጥሜ ደወልኩኝና ከአዲስ አበባ ይዘደውልልዮ ደምሴ ይባሃል
ከዛ ከመያለኩም እኔም ትግርኛ ስለማልችል ያው እነሱም አማርኛ ስለማይችል ያው እንዲያልን ነው መንዘጋው 6 7 ከርኩ በኋላ 8ኛው ላይ ደምሴ ከአዲስ አበባ የዘደውልልኝ ደምሴ ባል እንዴ ደምሴ በአማርኛ ደና ነው ደምሴ እንደምን አለ ንግራ ገባኝ አለው እንዴ ደምሴ ሁሉ ሰላም ወይኔ ይንበረበሩ ምትከ ደና ነው ጎርፍ ነው ይመርደና ነው አለኝ አወከን ግን 20 አመት ሩቅ አርገ ሆኖ እንዴ ደምሴ ዳምጣ አይደለ እንዴ እነሱ እንትን ነው ያው በቃ አሁን ነው በጣም አይኔ ግን የሰማሁት ምንድነው አሁን ከሄዱት ግሩፕ ጋር አብራ ፍቅር አዲስ ሄዳለች መሰለኝ እና የሆኑ ሴትዮ ሲያገኙት ዋይ በጣም ነው የምወድሽ ብዙሻ ማለት እንትን ነው ዘፈኑን የማወቅ ነገር ነው እንጂ ዋናው ናፍቆቱን መግለጽ ነው ማለት 20 አመት ስለነበረ ብዙ ነገር ባለማወቅ ጋፕ ተፈጥሯል ማለት ላይ መስለኛል የኔማ 20 አመት ሩቅ አርገ ሆኖ እኮ አረጁ እኮ ደምሴ ዳምጤ ያው ከሰሞኑ ጋር ደግሞ ያው አንደኛ ሰፈር የሚገርም ሰው ይያለና ካፌ ነው ካፌ አለው እና ስም የሚቀያይረው ከሁኔታው ጋር ነው ለምሳሌ ያለም ዋንጫ ሰሞን ያለም ዋንጫ ካፌ ይለዋል ይቀባዋል አሁን ሮናልዶ ባላንዶር ሲያሸንፍ ሮናልዶ ካፌ ይለዋል ሜሲ እንደዚህ ነው ሰሞኑ ደግሞ ዶክተር አቢ ሲመረ አቢ ካፌ አለው ከዛ ዶክተር አቢ ጅጅጋ ሲሄዱ ጅጅጋ ካፌ አለው ከዛ ዶክተር አቢ ጎንደር ሲሄዱ ጎንደር ካፌ አለው የሰፈሩ ሰውረ መቀጣጠር ያሳጣሃል ጎንደር ስንል ጅጅጋ ይሆናል አሁን ሰሞኑን ደግሞ ምጽዋ ካፌ ብሎታል ከዛ ገቢዎች መጡና ረባክ ላሰራርም ምንም አልተመቸኝ ከዚህ በኋላ እንዳትቀየር አንዴ ብቻ አቢብ አሜሪካ ካፌ ልበለው የመጨረሻ አለም ስለሆነ ማለት ስለሆነ